يقرب اكثر يقعد اكثر يقعد انجل اورم يقعد اروح ولا اشوف يروح هذا الى طول يقعد جهناس جهناس بتاعك على شان አባልሽ እኮ በጣም ርጥልሽ ነው ወይ ቻቡ እንዴት ጥሩ መሆኑን በመናወቅ ነው ቆል በጣም ጥሩ ልጅ ነው ሶል ማለት በቃ ለትዳር የሚሆን አይነት ወንድ ታቃለህ አባ ልክ እንደዛ ነው ያው የተሟላ ሰው ባይሆን እንዴ ከፊል ደመናማ ሆነሽ እንዴ አታውቆም እኮ ዝም ብላ እኮ ነው እንደምታወራው ወይ እንዴ ማየ ደሞ ከተዋወቅን እኮ 6 ወር አለፈ ወያባታሽ ታኛል ግማሽ እድሜያቸው ነው ስትንዘላዘሉ ከርማቸው አላ 6 ወር ሙሉ በዚህ 6 ወር እኮ ተጋር ወልደው ኮለው ድረው እዚህ መድረስ ነበረባቸው እኮ በጣም ተገጃቸው እሺ እንዴ አባ እናንተ በተዋወቃችሁ በሳምንታችሁ አይደል ተጋባችሁ እኔ ተይ እኔ ቁስሌን አታንሽልኝ እኔም ማናት አለ ቤተሰቦቼ ለሀገር እንዴው ለጓደኛ ለቤተሰብ ተጠቅማለች ነው ትምርት ቤት አስመስግነ ትምርት ቤት እየተማረ ዘልቂ ከመሰረተ ትምርቱ ላይ ስደርስ እድሜ ላባትሽ ጎረምሳ ጓደኞቹን ሰብስቦ እንዴ አርጓንቆ ጣልፎ አስገባኝ ይሄው ከትምርቱ ምን ይውኝ ቀረ ተልፍ ይ አስገባውሽ ማን ይጠላፍ አይ ሶልጄ ቢኖር አይ ሶልጄ ልጄ ቢኖር እንዴ ሳክሲ እኮ ሳካስ ሳክሽ ነበር እንዴ ሄሬዲያ እህ እቺንጀው ምንድን ነው የሚሻል? አንቺ እኔ ለኛ አንቺ ነው መጣለፍ አልጠለፍከኝም እንዴ? ዝም በይ አለ ታላወራ ዝም በይ አንቺ እንዴ ይችላል ዝም በይ ያውሽ ለቸብ በሰፈራችን የታወቁ ቆንጆ ነበር ልንገርሽ ወጭ ጸጉሬ ዝድፈት ያለ ጸጉሬ ልጫሌ በዚህና ለየካፍላው ሲወጡ ሁሉ እንጂ ይልልሻል እኔ ደግሞ ንቀቴ ተማርኩ ነኝ አንድ ዶክተር ብቻኛ ነኝ በሰፈር ዶክተር ታዲያ ዶክተር ማ አንተ እዚያ መንደር ማን ነው መርፌ የሚወጋ የነበረ ከየት አምጥተው ነው ዶክተሩ ማረክ እንዴ እሱ ለነገሩ ነበር አባባ ባንጃው ነፍሳቸውን ይማሩና የመንደራችን መርፌ ወጅ ነበሩ አባቱ አዲያ ከስር ከስር እሺ ያለ ያችን መርፌ መውጋት ተማራ በዛች እንዴ በዛች ተምሮ ይኸው ሰውን ሁሉ መርፌ መውጋት ጀመረ አንተ አንበርባ አባባ ባንጃው ያኔ ታስረው ነበር እኮ ይታሰራ ሰው ወጥቷል አዎ ፈርዱላ ዲድሮ ሰው ደግሞ እኮ የቻይቪው ዘመኑ የሱ አባት ምን ቢያረጉ ጥሩ ነው ይሄ ደሃ መንደር ነው ብዙ ብር አላስከፍልም ብለው ሰውን የጠቀሙ መስሏቸው በአንድ መርፌ 6 ሰው ወቅተው ታሰው ከጤና ኬላው የተማርኩት 3 ወር ስልጠና ጤና ረዳት ሰርተፊኬት መውጊያ አልተማርኩም በረዳት አንተ ሰርተፊኬት ስልጠዩ አንበር እንዴ ለሙትል እኔ እናንተ ከልጅነት ጀምረን ነው ተጋባን እንድች ብለ ትምርት ቤት ገብታ አታቀም ዝም በል ባኪ ዝም በል እንጂ ወረኛ ምን ይችል ዝም በይ እዚህ ምን ይችል ደው ዝም ስላት እንደው እንደው አንቺ ግን ይቅርታ አድርጊልኝ እንደው አሁን በቆሜ እንዲህ ቆሜ ተናገርሽ ታሪኬን ያበላሽ ብሞት ወይ ዞር በልማ ለልጅ ልጆቼ ታሪኬን አበላሽሽ እንድትልኪ እኛ ልንገርሽ ይሄው እሺ ሳዲ ወጣ ታምቂ ማ ለሞትል ቄናት ልትል እንዳይሆን አንቺ ለግዴሻ እንዳልጣል ይሁንሽ የኔ የሶስት ታላቂ እህቴ የሷ ዳልንጀራ እንጂ እኔ የሶስት ታላቂ እህቴ ታላላ ታለም ነው ማለት እሷ ደግሞ የሰፈር ሰው ሁሉ ሸንኮሬ እትዬ ሸንኮሬ ነው ምን ነው ሸንኮሬ የተባልኩት እናት አለም እማምሩ ወይዘሮ ቆንጆ ስለነበር የሰፈሩ ሰው ቤተሰብ ሸንኮሬ ነው እንዴ ዛሬ አገባሁና መቼም እውነት እንደው ትዳር ያዝንና አንቺ አልኳት እንጂ አዎ ቀና ብዬ እንዴ አላያትም ነበር በእውነት አላኛ ቤት እማዬ ላከችኝ እሳት ጫሩልኝ ያለች ትመጣለች እማዬ ልከኝ እኮ ነው እማዬ በሳበሳት ነው እንዴ በትልክሽ እናት ወዳጅ ስለነበር ሆነሱ ቤት እሳት ጫሪ ታልክ እሺ እሱም ይከ ደግሞ አባዬ ላከኝ ማጭዳችሁ አባዬ ላከኝ ነው እንዴ ሁን ያለ እንዴ እኛ ማጭድ እናት እናስፈልጋለን በቃ ወዳጅ ስለሆኑ ነው ይኸውልሽ መሬቱ እየተዘራ እየታረስ እነሱ ማጭድ ብላ ትመጣለች እሸቷል ማላ የታለም ሶስት ታላቂ ባልንጀራዋል እንዴው ትየሸንፈር የዚህ ቤት ለምን እንደሚመጡ ይሄ ይቅር አረጋት አንተን ወደህ አረጂ ተታባ ተታለም ለሞት ዋዳ ምን አልኩ እንዴት ከፍ በየሽቅብሳቸውን አገባለሁ በየተሰብ ተጥኖ አግባተ ቢያገባ መጠለፍ አይበለው ያው ጠለፈች ማግባት አይበለው ያው አገባችኝ ቀረብ እኔ እኮ ምክር ቤት ነው የገባሁት እየተበከርኩ ነው ያደኩት አባሱ ምን ያደርግልኛል ነገ ሽማግሌ ሊመጣ ነው ይሄ እዚህ እኔ
ሳይ ሽማግሌ የማይምጣ ምን ችግር አለ? እኔ እናትሽ እንደሆን ቀጭንም ነገር አባትሽ እንደሆን ይሄ የተከበረ ወገሳማ አባት አለሽ። በደንብ አድርገን ተቀብለን ነው አስተናግደን የምንልክልሽ። ሙች ሙች ምንሽ ባጆቻቸው ምን ይመጡ? ይሄ ሽማግሌዎችን 5 ሊትር ዘይት አርገው ነው የሚያመጡት። እንዴ ማየ ምን ነካሽ? ነገ እኮ የሚመጡት የእናንተን አስቤዛ ሊሞሉ አይደለም፣ ልጃችሁን ለልጄ ሊሉ ነው። እንዴ ሂጅ ወረኛ አይነጋጨሽ ፎቃቃ ነተመለሽ ወደዚህ ፎቃ። አንቺ ሂጅና እንዲህ የምትይውን በይ። እኛ ነው እንግዲህ ደግሞ እና እናንተን አስቤዛ ሊሞሉ ዝም በይ። ተመለሽ ወደዚህ ወረኛ ደግሞ። አንቺ እንዴት አለች እንዲህ እንዲህ በልብሽ ነፋስ ሰው ነፋስ። ስሚ እንጂ ስሚ እንጂ እና ባሮቻቸውን ቀጭ ብለው ሊመጡ ነው። እንደውም እኔ ዘመናዊ ሴት ነኝ፣ ዘመኑን ልጣብቅ ብዬ ነው እንጂ እንደ ድሮ ህግ ቢሆን እኮ ስሚ፣ ሽማግሌ ሲመጣ በግና ውስኪ ነው ይዞ የሚመጣ። ዘመናዊ ሁኜ ነው። አዎ በወቅቱ ነው ጥሎሽ፣ በወቅቱ ነው እና አዎ እና ባህና ጉይና አባ በቃ እግዲ ከኝ እኔ ደው የላውን ታይ እንደው ግድ የለም ሊናት እንደው ዘራቸው ይታወቃል። እንደው ኮብኮባ ደግሞ እሪህ እንደዚህ አንዳንድ በሽታ ያለበት ሰው አለ። እንዴት ነው ንጡህ ነው ይሄ? እንዴት ነው ምን ማለት ነው ደግሞ እሱ? እንዴ ታታይ እንዴ አንቺ አረታይ ታይ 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 የ12 ድረስ ወጭ አድርጌ ያስተማርኩት ይሄን ካልተገነዘብሽውና ካላወቅሽው እንዴት ሊሆን ነው? ዲኒው ማለት ነው የቤተሰቦቹ ዲኒ ምን ያደርግልኛል? አሃ ለኔ ነው የሚያደርግልኝ መጀመሪያ። ወረኛ እሺ፣ አባትዬ ታዋቂ ነው ይታወቃል። ስማለው ማን ነው የቀበሌ 11 የታወቀ ድር ለፋፊ እኮ ነው። አባት ታውቁት እንዴ? ሲፈጥርሽ እኮ ቃል አጋኑ ነሽ። እውነቴን ነው እውነቴን እኮ። እንዲሁ ምን አይነት ጉድ ነሽ? አሁን 11 ቀበሌ አለች። እንግዲህ ከፍ አድርጋ 12 አትለው የተመዘገበው በ11 ነው። ዝቅ አድርጋ 10 አትለው የተመዘገበው በ11 ነው። ወይ ብሎ መጋነን ምን ይጠቅማል? አንተ ሰውዬውን አላወቅከውም እኮ። ማነው? ኮቴ እኮ ነው። ኧረማ ኮቴ አይደለም ኮታው ሞላ። አሁን ለኮቴ ወይ ብቻ ነው የሚባል። እንደ ልብስሽን አውልቀሽ ነው እንጂ መጮህ አለብሽ። እንዳበደ ሰው እኮ ነው። በቃ ዝም በይ። አንቺ እኮ ሸጠሽ ለውጠሽኛል። ይኸውልሽ ዛሬ በዚህ በሊቢያ በባህር ሂጅ፣ አሳነባሪ ቢበላ ይሻለኝ ነበር። ወይኔ እኔም እንደ እኔ ቢያረግህ እንዴት ልትሆን ነበር አንተ? ከአባትዬው ምን አለሽ? ዝም በይ ዝም በይ ዝም በይ። እንዳልሰማሽ አንቺን እንዳትሰማሽ አንቺ። ምን ሆነሽ? ምንድን ነው ጉዳይሽ? ንገሪኝ። ምንድን ነው የሆነሽው ነገር? ምንድን ነው ንገሪኝ። በጠዋት ብድግ ብዬ ካስካልጋው ነው ቤተክርስቲያን ስንሄዳ እንዲህ እያለ ስሜት ያን ጦር በሙ ልክ ብሎ የሚሄድ መስሎ ከጆሮ ከዚህኛው ጆሮ እንዲህ አርጎ ሲያረግ እኔ ሚስትር ውብዬ አልሆንኩም መሬት እንዲህ ብዬ ወድጅ አይኔ ወደ ላይ አፊያ ብሎ ሰው ሁሉ ከቦኝ እኔ የሞትኩ መስሎኝ ዝም ብዬ ይሄ አስከሬን አርፎ ሲነሳ የሚነፋ አነፋፋላል እሱን አርጎ ሲያነሳ ሞትኩ እ ከላይ ላይ እየነፋ ብለህ ጋልኩና አንተ ምን ነውረኛን እንዲህ ጆሮ ልታደነቁር ነው ወይ እንዲህ ጆሮ ላይ ትነፋለህ ስለው አስከሬ ከፍ ብላ ስቃ እንደዛ እኮ ነው የሚወዱትን ሰው ደህና ዋላችሁ ማለት ደህና አደራችሁ ማለት በጥሩምባ ነው። ብዙ ሴት እኮ እንደዚህ እየነፉ ነው የሚሉት። ሴቱን ሁሉ እየነፋ እየጣለ ከቴ እግዚአብሔር ይስጥሽ። ይሄን ነው እንግዲህ ቤት የግባ የምትይው። እችኛዋ እኮ ብዙ አትሰማም። አሁን ስጠራ ሰው በዚህ በኩል ከጠራኝ ሰው ነች። በዛም ሰው ካላልኩ በስተቀር እችኛዋ ናት እንጂ ይሄ ከዛን ጊዜ በኋላ ሚን የማሽን ድምፅ ብቻ ነው የሚሰማኝ። አንቺ ይኸውልሽ ይኸውልሽ ጨብጭኝ። እሺ ረደ ፈርንሽ እግዚአብሔር ይስጥሽ። እንዳከበርሽኝ አክብርልኝ። ከፍ ከፍ አዎ፣ እንዲሁ እንዳከበርሽኝ ከፍ ከቴን ቤት እንደሳብሽው አዎ፣ እኔ ስብ ይሳብብሽ ሌላ ምንም አለኝ እንዴ? ቤት ተነሽ። አሁን ምን የምን ምን ቤት አለኝ እና እቀመጣለሁ። ተነሽ ወስፊታል እንጂ አንገት በላይ ምኒልክ ደህና ናቸው አሉ። አሁን ይሄማ ቸክ መደረግ አለብሽ። አርሲ ለካ ዛሬ ጨዋታ ዝበይ አንድ ነገር እንዳትናገሪ። ያን ወደውን ተጫዋች ላካዜ ላካዜ ኳሱን ይዞ ብክን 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 ሲል
እኔ እየተከተን አተርልናል ለየልኩ ማየት ነው አሃ ኋላ ቆ ብክን ብክን ያለ ለምን መሰለሽ ወበም ያን ይረዳው ተሻጣ የታባክ ሱሱ ያለ እንኳን ሸጥ ተጋፈኛኩ አይደል አሁን ሱ ማይነስ ጉድ ዘበይ አንቺ ጉድ ምን መጣብታል ስለ አማሙቂ አሳሰብ መጥ እሺ አሃ አሳሰብ አሰብ ለተንደብ ለውልሽ ልጄ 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 ወልዶ ገደላት እንዳለ ባል ሲሜን ዳይጣፋ ከዚህ ደግሞ አብይ ገደላት ልጆነ እንዳይጣል ግድ ደስ ወጥ ግድ ግድ ደው ግድ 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 ምንድን ነው ፍትሽ ላይ እንዳለ ለከሳት የዚህን ሰው የሰው ከከከ መላሰሽ ላይ ተለቀሽ ምን ማለት ነው እንደውላለ አንበር እንደው ድርብሽ ገር ያረረ ወለት እንጀት ምን ልትሆን አደደቆ ነገር ምን ነገር ምን እንጂ ምን ነገር እንደ ቆም ነገር ምን ልትሆን አማራ ደስ ይለ ምን ልትሆን ደሞ ሆኖ ላሳይሻ ያው እሱ ጥሩን ባነፍቶ ይሄን ግራጁዌሽን የደፈለልሽ ነው ቢረብሽ ያው በቀራጥ ፍቅካፍተልሻል ጋጂ ማናችሁ ምንድናችሁ ምንድነህ ማናንተ ምንናችሁ በለጡ በለጡ በል ሳምሪ በለጡ ሳምሪ በለጡ ምንማን ማናችሁ ማናችሁ እስቲ ቆይ ተረጋጋ ማናችሁ ወጭ ማናችሁ ወጭ ማናችሁ አይናገሩ አይጋገሩ ናቸው በበር አሽ ተራፍ ታጨው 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 ታኝቶ ስለሆነ ከንቅልፉ ደንግጦ ነው እንጂ እንደዛ አይደለም። ቁጭ በሉ ቡና ቁርስም ያሰጋጫ ለናቀር ቁጭ በሉ ቁጭ በሉ እንዴ ታጨው ቁጭ እህ እሺ ታጨው ብዙ ጆሽ ቢታጨው ነው ቆ አ ታጨው ጫና ይረስጨ ለምን አባታችሁ ነው ያለገራችሁኝ? ለምን ያለገራችሁ ንገሩኝ። መጡ ብላችሁ እኔ መቼ ልባልኩና እኔ እኮ ልባላልኩ እኔ ልባላልኩ ባላልኩ ምን ልባልሽ እና ልብት ያዝሽ ባውሎቹ እኮ እንዳንቺ ያለውን ሞህርት ይለዋል እኮ ልብ የሌላት አሞተ ቢስ
تساكا
ترجمة نانسي قنقر.